ቤዚካሊ ይሄን ቪዲዮ የሰራሁት ለፒኤችዲ አፕሊካንቶች ነው። ፒኤችዲ መማር ለምትፈልጉ ከሀገር ውስጥም ሊሆን ይችላል ከሀገር ውጭም ሊሆን ይችላል። ከኢንትራንስ ኤግዛም በተጨማሪ ሲኖፕሲስ ወይም ደግሞ ኮንሰፕት ኖት ኢዝ ማንዳቶሪ in order to continue our PhD program PhD ፕሮግራማችን ለመቀጠል ሲኖፕሲስ ወይም ደግሞ ኮንሰፕት ኖት ግዴታ ነው ከኢንትራንስ ኤግዛም ከመፈተናችን በተጨማሪ በባለፈው መስከረም ላይ ፒኤችዲን አዲስ አበባ አስቱ ላይ አፕላይ አድርጌ ነበረ። ሶ ከዛ የሰጡነን የሲኖፕሲስ አውትላይን ወይም ደግሞ ኮንሰፕት ኖት አሳያችኋለሁ። በዚህ መልኩ እናንተም ሬዲ አድርጋችሁ ለ2017 ወይም ደግሞ አሁን 2016 ላይ አክሮስ ዘ ወርልድ ትራቨል አድርጋችሁ መማር የምትፈልጉ የሲኖፕሲሳችሁ አውትላይን እና ፎከስ ማድረግ ያለባችሁ ኦቨርኦል ይዘቱ ምን ይመስላል የሚለውን በዚህ ቪዲዮ ትረዳላችሁ። ከዛ በፊት ግን ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በየጊዜው የምልቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። አብራችሁን ቆዩ። እንግዲህ የሲኖፕሲስ አውትላይናችን እዚህ ላይ አለ። እዛው አስቱ የሰጡነን የሲኖፕሲስ አውትላይን ነው የማሳያችሁ። የመጀመሪያው ኢንትሮዳክሽን ነው። ኢንትሮዳክሽኑን ከ12% ነው ያሳዙትኝ። እንግዲህ እንዳጋጣሚ ይሄ አፕላይ ያደረኩት አዲስ አበባ ወይም ደግሞ አስቱ ሆነ እንጂ ለባህር ዳር፣ ለጅማ፣ ለአዳማ ሳይንስ ኤንድ ቴክኖሎጂ፣ ለአርባ ምንጭ ለሌሎችም ዩኒቨርሲቲዎች ተመሳሳይ ስለሆነ በየትኛውም ዩኒቨርሲቲ አፕላይ አድርጋችሁ ሀገር ውስጥ ፒኤችዲያችሁን መቀጠል የምትፈልጉ በየትኛውም ፊልድ እንዲሁም ደግሞ አክሮስ ዘ ወርልድ ሳም ዩሮፒያን ካንትሪ ትራቨል አድርጋችሁ መማር የምትፈልጉ ለሁላችሁም ይሆናል ይሄ ሲኖፕሲስ አውትላይን ማለት ነው። ሶ የመጀመሪያው ኢንትሮዳክሽን ነው። ኢንትሮዳክሽን ከ12% ነው ያሳዙትኝ። የመጀመሪያው ባክግራውንድ ነው። when talk about the introduction የሲኖፕሲሳችን ወይም ደግሞ የኮንሰፕት ኖታችን ባክግራውንድ ምን ይመስላል የሚለው። ሌላው ስቴትመንት ኦፍ ዘ ፕሮብሌም ነው። ስቴትመንት ኦፍ ዘ ፕሮብሌም ያ ማለት ዶሜን ኦፍ ዘ ፕሮብሌም ኤንድ ቴክኒካል ሪሰርች ጋፑ ማለት ነው። እዚ አርቲፊሻል ኢንተለጀንስ ይላል። ጀስት እኔ አፕላይ ያደረኩኝ አርቲፊሻል ኢንተለጀንስ ላይ ስለሆነ ነው። ሶ ስቴትመንት ኦፍ ዘ ፕሮብሌማችን በደንብ ዲፋይን አላደረግነው ማለት ጀስት አልገባንም ማለት ነው ታይትሉ። ሶ ዊ መስት ቢ ፎከስ ማለት ነው። በደንብ እሱን ዲፋይን ማድረግ ይጠበቅብናል። ፕሮብሌም ፎርሙሌሽን ኤንድ ጀስቲፊኬሽን። ጀስት ስቴትመንት ኦፍ ዘ ፕሮብሌም ከገባን ፕሮብሌሙን ፎርሙሌት ማድረግና ጀስቲፋይ ወይም ደግሞ ማብራራት ኢትስ ሶ ሲምፕል። ሶ እሱንም በደንብ ማየት አለባችሁ። እዚህ ጋር ቡሌት ያደርጓቸው። ሪሰርች ኩዌስችናችን ሚኒመሙ 3 ነው፣ ማክሲመሙ 5 ነው። ሪሰርች ኩዌስችናችን ማለት ቀጥታ ከስፔሲፊክ ኦብጀክቲቫችን ጋር አላይን ነው የሚደረገው። ስፔሲፊክ ኦብጀክቲቫችንና ሪሰርች ኩዌስችናችን ተመሳሳይ ናቸው። እሱንም በደንብ ማየት ይጠበቅብናል። ይሄን ሪሰርች ኩዌስችንም የምናወጣው ከፕሮብሌም ፎርሙሌሽን ኤንድ ጀስቲፊኬሽን ወይም ደግሞ ከስቴትመንት ኦፍ ዘ ፕሮብሌማችን ተነስተን ነው። ሶ እሱን በደንብ ማየት ይጠበቅባቸዋል። ሌላው ኤክስፔክትድ ኮንትሪቢዩሽን እንግዲህ ከኛ የሚጠበቀው ኮንትሪቢዩሽን ማለት ያለን አስተዋጽኦ ማለት ነው። ያንን በመስራታችን ያለው አስተዋጽኦ ኦር እኛ አድ የምናደርገው ስፔሲፊክ የሆነ ፊቸር ማለት ነው። ስፔሲፊክ የሆነ ፊቸር ሶ ኢን ተርምስ ኦፍ ፐብሊኬሽን ሊሆን ይችላል፣ ፐብሊክ በማድረግ ሊሆን ይችላል። ዳታ አቬይላቢሊቲ ዳታውን እኛ ማግኘት እንችላለን፣ ሪሌቫንት የሆኑ ዳታ ማግኘት እንችላለን ወይ። ሌላው ሳይንቲፊክ ኖቪሊቲ፣ ሳይንቲፊክ የሆነ ኖቪሊቲ ማለት ነው። ጀስት ሰዎችን ማሳመን የሚችል ሳይንቲፊካሊ የተጠና ኖብል ኦር አዲስ ነገር መጨመር የምትችሉበት ማለት ነው። እዚህ ጋር ኮንትሪቢዩሽን ማለት ጀስት እንግዲህ ሲኖፕሲስ ማለት ጀስት ሪሰርች ቶፒክ ማለት ነው በሌላ አባባል። ይሄ ሪሰርች ቶፒክ ደግሞ ከኔሙ እንደምንነሳው ሪሰርች ነው። ሰርች የተደረገው ድጋሚ ሪሰርች ማድረግ ነው። ድጋሚ ሰርች ማድረግና መስራት ማለት ነው። ሶ አስቡ በፒኤችዲ ሌቭል መቼም ኖብል ወይም ደግሞ ምንም ያልተነካ ታይትል ለማግኘት በጣም ይከብዳል። ነገር ግን ከተሰራው ላይ እኛ አድ የምናደርጋት ሳይንቲፊካሊ ኖቪሊቲ ወይም ደግሞ ኒው ፊቸር ማለት ነው። ያ ዛት ኢዝ ሶ ይሄንም በደንብ ማስረዳት ማየትና በሲኖፕሲስ ኖታችሁ ማካተት ይጠበቅባችሁ። ሁለተኛው ሪሌትድ ወርክስ ነው። ሪሌትድ ወርክ ከ16% ነው የያዙት። ጀስት ይሄ አንደር ሊትሬቸር ሪቪው የሚካተተው when you talk about related work is related to the specific topic ቀጥታ ስፔሲፊክ ወይም ደግሞ እናንተ ወደ መረጣችሁበት የሲኖፕሲስ ኦር የሪሰርች ታይትል እዛ ጋር ተዛማጅ የሆነ ስፔሲፊክ የሆነ ቶፒካችሁ ላይ ሪሌትድ ኦር የተሰሩ ነገሮች። አንድ ቀለል ያለ ኤግዛምፕል ልስጣችሁ። ለምሳሌ ሳምበዲ ስለ ዲዚዝ ሊሰራ ይችላል። ዲዚዝ ላይ ስንመጣ የፕላንቶች ዲዚዝ ሊሆን ይችላል፣ የአኒማሎች ዲዚዝ ሊሆን ይችላል፣ የሰው ልጆች ዲዚዝ ሊሆን ይችላል። ከፕላንቶች ላይ ስንመጣ ሊምፍ ላይ ሊሆን ይችላል ወይም ደግሞ ፍሩት ላይ ሊሆን ይችላል
ኦር ግንዱ ላይ ሊሆን ይችላል ከዛም ውስጥ ስንመጣ ሊምፍ ላይ ስንመጣ ለምሳሌ የስንዴ ቅጠል ሊሆን ይችላል የሰሊጥ ቅጠል ሊሆን ይችላል የበቀሎ ሊሆን ይችላል የቡና ሊሆን ይችላል ማለት ስፔሲፊክ ነው ጋይስ ከሰው ልጆች በሽታዎች ላይ ስንመጣ ደግሞ አንደኛ ኮሙኒኬብል እና ኖን ኮሙኒኬብል ወይም ደግሞ ተላላፊና የማይተላለፉ በሽታዎች ተብለው በሁለት ይከፈላሉ ከነዛ ውስጥ ለምሳሌ አንዱ ሊወስድ ይችላል ፎር ኤግዛምፕል ስለ ቲቪ ሊያወራ ይችላል ወይም ደግሞ ስለ ኤችአይቪ ኤድስ ሊያወራ ይችላል ስለ ኮቪድ-19 ወይም ስለ ካንሰር ስለ አንዱ ሊያወራ ይችላል ማለት ነው ወይም ደግሞ ስለ ጉበት በሽታ ማለት ነው ከዛ ውስጥም እያለ በጣም ዲቴል ነው ማለት ነው ሶ ባይ ኢትሰልፍ ዲዚዝ ሲባል አኒማል ነው ፕላንት ነው ወይስ ደግሞ ሂውማን ቢንግ ነው ከዛ ውስጥ ደግሞ እያለ ስፔሲፋይ ያደረገው ይላል ሶ ሪሌትድ ቱ ዘ ስፔሲፊክ ቶፒክ እኛ ወደ መረጥ ነው ለምሳሌ ዲዚዝ አባውት ሊምፍ ፎር ዌይት ከሆነ ስለ ዌይት የተሰሩትን ሪሰርች ቶፒኮች ስፔሲፋይ ማድረግ አለበት ማለት ነው ሌላው ማክሲመም 6 ሞስት ኢንፍሉዌንሻል ፔፐር በጣም ተጽዕኖ ፈጣሪ የሚባሉትን ፔፐሮች ማክሲመም 6 ሊስት አውት ማድረግ ይጠበቅበታል ማለት ነው ሌላው ሪሰንት ፎር ዘ ላስት 5 years ያ ማለት አንድ ፔፐር ስናነብ ወይም ደግሞ አንድን ሲኖፕሲስ ስንጽፍ ታውን በፊት የዛሬ 10 አመት የዛሬ 20 አመት የተሰሩ ፔፐሮችን ልናነሳ እንችላለን ሪሰንት ፎር ዘ ላስት 5 years ሲኖፕሲስ ስናዘጋጅ ወይም ደግሞ አንድ ሪሰርች ስንሰራ ከዛሬ 5 አመት ከዛሬ 10 አመት ከዛሬ 10 ምናምን አመት ያሉትን ፔፐሮች ተመልሰን ወደ ኋላ እናነባለን ከነዛ ውስጥ ለምሳሌ ሪሰርች እንደሚታወቀው ወይም ደግሞ ከመጀመሪያው ለመግለጽ እንደሞከርኩት የተሰራውን ድጋሚ መስራት ነው የተሰራውን ድጋሚ without any identity አይደለም የሚሰራው ያ ማለት with new contribution scientific የሆነ novelty በመጨመር ወይም ደግሞ some new featureዎችን አድ በማድረግ እየሰሩት መጣዋል so recent እኛ የምንነሳው ከስቴት ኦፍ አርት ማለት አሁን ላይ ያለው ማለት ነው አሁን ላይ ያለው ለምሳሌ ላስት ዊክ ሊሆን ይችላል ላስት መንዝ ሊሆን ይችላል ላስት ሊሆን ይችላል somebody publish አድርጎታል እኔ አሁን የምሰራው ፔፐር ማለት ነው ሶ ከዛ ላይ ተነስቼ ነው ያን ሞዲፋይ አድርጌ ነው እየሰራው ያለሁት ሶ the recent from the last 5 years ካሁን ወደ ኋላ 5 አመት ተመልሳችሁ እነዛን በዚህ 5 አመት ውስጥ የተሰሩ ፔፐሮችን ምን ማድረግ አለባችሁ explain clearly ማለት ነው clearly በግልጽ ማስቀመጥ አለባችሁ ሌላው summary of related works in table ይሄ ደግሞ በቴብል ብታስቀምጡት እጅግ በጣም አሪፍ ነው አንደኛ አውተሩ ዓመተ ምህረቱ ታይትሉ ሜቶዶሎጂው ኮንትሪቢዩሽኑ እና ሊሚቴሽኑ ፕላስ ቱ ዛት ጋፑ ማለት ነው ያላችሁ እነዛንን ሊስት አውት ብታደርጓቸው እጅግ በጣም አሪፍ ነው ማለት ነው ሲምፕል ኤግዛምፕል እዚህ ጋር እኔ ፔፐር አለ ኤምኤስሲሲኤን ወይም ደግሞ ማስተር ሳይንስ ሰራ እንደዛ እንደ ፒኤችዲ ሌቭል ባይሆንም to some extent አስቀምጫለሁ ለምሳሌ ፒዲኤፍ ስለሆነ ማስተካከል አልቻልኩም እናንተን ለማሳየት ማለት ነው authors and years እዚህ ጋር አስቀምጫለሁ ሌላው ታይትሉ ሜቶዶሎጂው የተጠቀሙት ሜቶዶሎጂና ሊሚቴሽኑ ማለት ነው ሶ በዚህ መልኩ ብታስቀምጡት እናንተ ለማስረዳት በጣም ሶ ሲምፕል ማለት ነው እያንዳንዱ ነገርም በግልጽ ለእናንተ ይታያችኋል ማለት ነው መጀመሪያ author and year ዘን ታይትላቸው ሜቶዶሎጂያቸው ፕላስ ዛት ሊሚቴሽን እዚህ ጋር የጨመሩት እነሱ ኮንትሪቢዩሽናቸውን ጨምረዋል ፒኤችዲ ሌቭል ላይ ስንመጣ ማለት ነው ሶ ይሄን ሜቶዶሎጂ ኮንትሪቢዩሽንና ሊሚቴሽን በሳመሪ ኦፍ ዘ ቴብል ወይም በቴብል አስቀምጡ ሶ ይሄ ማስቀመጥ አለባችሁ ማለት ነው አትሊስት 5-6 ዘ ሞስት ሪሰንት የሚባሉ ፔፐሮችን ማለት ነው እና እናንተ የተነሳችሁበትን ወይም ደግሞ ስቴት ኦፍ አርት የምንለውን ፔፐር ግዴታ ማስቀመጥ ይጠበቅባችኋል ሌላው ሪሰርች ጋፓችሁ የሪሰርቹ ጋፕ ምንድነው ያንዳንዱ ሪሰርች ጋፕ ማለት ነው ያነበባችኋቸው ፔፐሮች ጋፕ ወይም ደግሞ ስፔሲፊክ ቶፒካችሁ ሪሌትድ ወርኩ ማለት ነው የነዛ ሪሰርች ፔፐሮች ጋፕ ምን ይመስላል የሚለውን ክሊርሊ ማሳየት አለባችሁ ምክንያቱም ከነሱ ጋፕ ስለምንነሳ እነዚህ በአጠቃላይ 16% ነው ያሳዟቸው ሶስተኛው ሜቶዶሎጂ ነው ሜቶዶሎጂ ከ10% ነው ያሳዙትኝ ስለ ሜቶዶሎጂ ስናወራ አንደኛ ዳታ ሴታችን ነው እንግዲህ የብዙዎቹ ችግር ዳታ ሴቱ ነው ሶ ዳታ ሴቱ ሪሌቫንት ነው አይደለም ዳታ ሴቱ ታገኙታላችሁ አታገኙትም የሚለው ክሊርሊ ማስረዳት አለባችሁ ሪሶርስ ማለት ነው ሌላው ፕሮፖዝድ ፍሬምወርክ ኦር ሞዴል ይሄ በጣም ወሳኝ ነው እንግዲህ ፕሮብሌሙን ሶልቭ ማድረግ የምትችሉትኝ በደንብ ሲስተሙን ዲዛይን ማድረግ ስትችሉ ሞዴሉን ዲቨሎፕ ማድረግ ስትችሉ ፍሬምወርኩን ኦር አሰራሩን ማስረዳት ስትችሉ ማለት ነው ሲምፕል ኤግዛምፕል አሁን ማስተር ሴን እየሰራውበት እዚህ ጋር አንድ
ሞዴል ላሳያችሁ መጀመሪያ ድራፍት ያደረኩትን ማለት ነው የመጨረሻው አውትላይን አይደለ ነገር ግን ይሄን ይመስላል አይ ቲንክ ፕሮግረስ ላይ ያቀረብኩ ይመስለኛል መጀመሪያ ኢሜጅ አኩዚሽን አለ ከዛ ሪሳይዚንግ ሪጅን ኦፍ ኢንተረስት ኤክስትራክሽን noise filtering augmentation histogram equalization ከዛ histogram equalization ካደረኩ በኋላ all are these are pre-processing HSV CNN እንዲሁም ደግሞ principal component analysis JLCM ያንዳንዱን ስቴፕ የሄድኩበትን ዘን ምን እንደምሰራ ፋይናሊ አውትፑት ምን እንደሚመስል በዚህ clearly these are the framework or the model of my research ማለት ነው የኔ research or model ይሄ ነው የሚመስለው so seems like for this one ምን ማድረግ ይጠበቅባቸዋል ፍሬምወርኩን ወይም ደግሞ ሞዴሉን clearly ማሳየት አለባችሁ ማለት ነው the proposed framework or model ሌላው experimental environment and evaluation metrics ያ ማለት ሞዴላችሁ ወይም ደግሞ overall outputአችሁን በመንድነው ኢቫሉዌት የምታደርጉት ወይም ደግሞ ቴስት የምታደርጉት ነው እሱንም በደንብ ማሳየትና ማስረዳት ይጠበቅባችኋል ሌላው ሪፈረንስ ነው reference 2% ነው ያሳዙትኝ corpus or wave of science and PubMed index መጠቀም አለባችሁ IEEE ስታንዳርድ መጠቀም አለባችሁ ማለት reference ስታስቀምጡ በነገራችን ላይ ለምሳሌ Google Scholar Science Direct እንደምንላቸው ሁሉ PubMed it's very very important and influential የሆነ እንትን ነው ዌብሳይት ነው ማለት ነው ሶ ከዚህ PubMed index ላይ ሄዳችሁ ምን ማድረግ አለባችሁ ፐብሊሽ የተደረጉትን ፔፐሮች ዳውንሎድ ያደረጋችሁ ብታነቡ እጅግ በጣም ተጠቃሚ ትሆናላችሁ ማለት ነው ሶ this is ሌላው እና የመጨረሻው ፕሬዘንቴሽናችን ነው ፕሬዘንቴሽናችን በአጠቃላይ ከስንት እንዳሳዙት ታውቃላችሁ ከ50 ነው ያሳዙት ማለት ነው ከ50 ከ60 ፕሬዘንቴሽናችን ከዚህ በላይ ያሉት በሙሉ ከ40 ነው የተያዙትኝ ፕሬዘንቴሽናችን ደግሞ ከ60 ነው ያሳዙት ማለት ነው 10 20 30 ሲደመር 25 55 ሲደመር 5 60 ማለት ነው ከ60 አሳዙት ሶ አንደኛ ድሬሲንግ ፕሮቶኮል ሳትማች በጣም የተጋነነ በጣም የወረደ ምናምን መሆን የለበትም ያው ስለ ፕሬዘንቴሽን ካሁን በፊት ስለወራው ማለት ነው ፕሬዘንቴሽን ስኪል ከ5% ኮንፊደንሳችሁ ማለት ነው በቃ ሳይንሱን ተረድታችሁት ነው ያስረዳችሁ ያላችሁት ወይም ደግሞ ሳይገባችሁ ነው ተወዛግባችሁ ያወዛገባችሁ ያላችሁት ጀስት እሱን ቼክ ያደርጋሉ ማለት ነው ሶ ፕሬዘንት ስታደርጉ you must be confidential ሶ ኮንፊደንሻል ለመሆን ደግሞ በግድ አይደለም ጀስት ሳይንሱን በደንብ መረዳት ማወቅ ማንበብ ነው የገባችሁን ነገር ብቻ ለማስረዳት መቆም ነው ማለት ነው ፊት ለፊት ከዛው ውጪ ግን እሱ ፈጣሪ አይደለም ወይም ደግሞ ከሰማይ የመጣ አይደለም መንቀጥቀጥ ወይም መፍራት የለባችሁም just he is a human being so we must be confidential ማለት ነው እኛም በእነሱ ቦታ ስንሆን ከነሱ በላይ እንደምንሰራ ምንም ጥርጥር የለውም so ሪስፔክት እናደርጋቸዋለን as educated person እንዳባትም እንዳስተማሪም ነገር ግን ማክበርና መፍራት have a big difference ማለት ነው በጣም ልዩነት አላቸው so መፍራት የለባችሁም so presentation skill present የምታረጉበት body gesture facial expression your way of presentation ለምሳሌ አንዱ ግድግዳ ላይ ዝም ብሎ ወይ ደግሞ ስላይድ ላይ የሚያፈጣለ just his evaluator ወይም ደግሞ examiner ምን ያደረገና ከፊት ለፊቱ ምን እንደተቀመጠ ቼክ የማድረግ ሰው አለ ዝም ብሎ ስላይዱ ላይ ብቻ የሚያፈጥ እንደዛ መሆን የለበትም ስላይድ የሚያነብ ሰው አለ እንደዛ መሆን የለበትም so you must be confidential and also if you can please present in English ማለት ነው ምትችሉ ከሆነ በእንግሊዘኛ አስረዱ ካሁን በፊት ያው ስለ ፕሬዘንቴሽን ብዙ ስለወራው እዚህ ላይ ብዙ ጊዜ አልፈጀም anyways presentation skill 25% ይኖራል እና ብዙዎቹ ደግሞ የፒኤችዲ አፕሊካንቶች ኢንስትራክተሮች ወይም ደግሞ አስተማሪዎች ስለምትሆኑ ዛት ማች ይቸግራቸዋል ብዬ አላስብም ኢን ፒኤችዲ ሌቭልም ስለሆነ ማለት ነው ሌላው ስላይድ ኦርጋናይዜሽን ኳሊቲ ስላይድ ኢትስ ቬሪ ወሳኝ የሆነ ነገር ነው የስላይድ አቺን ብዛቱ መካተት ያለባቸው ኮንተንቶች እንዲሁም ደግሞ ጀስት ቡሌቶች ማለት ነው ኮፒ ፔስት እያደረግን የወርድ ዶክመንታችን ሙሉ ለሙሉ የምንገለብጠው ከሆነ ኢትስ ቬሪ ዲፊካልት ሶ በፖይንት አድርገን ከአራት ወይም ደግሞ ከአምስት ቡሌቶች ባይበልጡ በአንድ ስላይድ እጅግ በጣም ሀሪፍ ነው እንዲሁም ደግሞ ስላይዳችን ኢሜጆች ወይም ደግሞ በቪዥዋል ኦብጀክቶች የተደገፈ ቢሆን በጣም አሪፍ ነው የስላይዳችን ባክግራውንድ ፎንት ሳይዙ አኒሜሽኑ እነሱ ወሳኝ ነገሮች ናቸው ካላያችሁ አሁንም የሰራውላችሁ ቪዲዮ ስላለ እዛ ላይ ገብታችሁ ማየት ትችላላችሁ
ሌላው question and answering just and examiner ሲጠይቃችሁ just confidentially ይሄም ከራሳችሁ ኮንፊደንስ ወይም ደግሞ ሳይንሱን የመረዳትና ያለ መረዳት ጋር የተያያዘ ነው ሶ ኩዌሽናችሁን በደንብ ራሳችሁ አውቃችሁ ተዘጋጅታችሁ ካሰራችሁ ቲንክ ኩዌሽን ኤንድ አንሰሪንግ ሶ ሲምፕል ማለት ነው የሚጠይቋችሁን ነገር ማስረዳት ማለት ነው በኮንፊደንስ ሶ ኖቶች አሉ ሲኖፕሲስ must have a page between ከ6 እስከ 10 ሶ ይሄንም ማሟላት አለባችሁ የሲኖፕሲስ ፔጃችሁ ሚኒመሙ 6 ነው ማክሲመሙ 10 ነው ማለት ነው ሶ በዚህ መልኩ ማዘጋጀት አለባችሁ ሌላው ሲኖፕሲስ is subject to plagiarism check ሲኖፕሲስ ወይም ደግሞ ኮንሰፕት ኖት ያዘጋጃችሁ መቼም plagiarism እንዲኖርበት አታድርጉም ብዬ አስባለሁ ማለት ነው ሶ ከሌላ ያመጣቻችሁ ሶርሶች ይኖራሉ በርግጥ ዝም ብለን አይደለም ወርድ በወርድ ራሳችን የምንጽፈው አይ ነው because scientifically ከተለያዩ ኢንዴክሶችና ሰርች ኢንጂኖች ዳውንሎድ ያደረግን ነው የምናነበው ዘን በራሳችን በተረዳነው ልክ ነው ፓራፍሬዝ አድርገን የምንጽፈው ሶ ሳም ፓራግራፎችን ወይም ደግሞ ላይን ኦፍ ቴክስቶችን ልናመጣ እንችላለን ሶ plagiarism አለበት የሚለበትም የሚለውን እሱን ቼክ ማድረግ ይተበቅብናል how can we use the plagiarism checker just እሱንም የሰራው ቪዲዮ ስላለ እዛው ላይ እዩት ማለት ነው just 20% ማነስ አለበት ነው ቼክ ስታደርጉት ለምሳሌ አንድ ማይጠፉ ወርዶች አሉ ለምሳሌ አዲስ አበባ ሳይንስ ኤንድ ቴክኖሎጂ ወይም ደግሞ አዲስ አበባ አስቱ የሚለውን ወርድ በምንም መቀየር አልችልም ሶ ሳምቤዲም አስቱ ብሎ ሲጽፍ plagiarism ሊለው ይችላል ሶ ችግር የለውም ሙሉ ለሙሉ plagiarism 0% ማድረግ አይቻልም በርግጥ 4% 5% or 3% ማድረግ ይቻላል ምክንያቱም ማይቀየሩ ወርዶች ስላሉ ማለት ነው ሶ ምንድነው እንደውም እዚህ ጋር ሳፖርት አድርገው ከ20% ማነስ አለበት ነው ግን ከ5% or ከ4% በታች ማድረግ ስለምትችሉ you have to take care ማለት ነው ለምሳሌ sometimes 10% ነው ማይቀበላችሁ ዶክተር አይ ነው አቃለሁ እኔ ማለት ነው ሶ that much ከ10% ወይም ደግሞ ከ7 ከ8% በላይ ከሆነ plagiarismአችሁ please rewrite እና you have to take care ማድረግ እንዳለባችሁ ነው የምነግራችሁ ማለት ነው depending on your evaluator or examiner or the professor 20% ወይም ደግሞ 19% ከሆነ disqualified ሊያደርግባችሁ ስለሚችል ማለት ነው የመጨረሻው presentation will be the maximum of 15 minutes so you have to practice ማድረግ ይተበቅባችኋል present የምታደርጉት ሲኖፕሲስ ኖት አንደኛ ከ6 እስከ 10 ያለ ፔጅ ማለት ነው ፕሬዘንት ስታደርጉ ከ10 or ከ12 ስላይድ ባይበልጥ እኔ መክራችኋለሁ ማለት ነው ሶ ፓወርፖይንታችሁ ማክሲመም 10 or 12 ማድረግ አለባችሁ ምክንያቱም በጣም ትንሽ የሆነች ፔጅ ስለሆነች በነገራችን ላይ ከ6 እስከ 10 ፔጅ ስትጽፉ ሲኖፕሲሳችን ማለት ነው ጭምቅ ያለ ነው በጣም ብዙ አይዲያዎች ያሉት ነው በዛ ውስጥ ፍሬምወርክ አለ ስቴትመንት ኦፍ ዘ ፕሮብሌም አለ ኮንትሪቢዩሽን አላችሁ ስኮፕ አላችሁ ሜትሮሎጂ አለ ሪሌትድ ወርኮች አሉ ኢንትሮዳክሽኑ አለ እና በጣም የተጨመቀ ስለሆነ ትንሽ ነው ማለት አይደለም ከ6 እስከ 10 ፔጅ ማለት ነው ነገር ግን ፕሬዘንቴሽንም ስታደርጉ ሜን ፎከስ ማድረግ ያለባችሁ አንደኛ ኢንትሮዳክሽኑን ቦንሽ ላይ ታስረዳላችሁ ሌላው ሪሌትድ ወርክ ሳመሪ በቴብል ነው የምታስረዱትኝ ጀስት ዘጨ ምናም ስትሉ አትሉም በቴብል ብቻ ነው ባንድ ፔጅ ማለት ነው ያ ማለት ታይትሉ አለ ሜትሮሎጂ አለ ሊሚቴሽኑ አለ ኮንትሪቢዩሽኑ አለ አለቀ ማለት ነው ዘን ጋፓቸው ያንን ብቻ ታሳያላችሁ ታልፉታላችሁ ማለት ነው ሌላው ስቴትመንት ኦፍ ዘ ፕሮብሌም ነው በጣም አንደርላይን አድርጋችሁ ማሳየት ያለባችሁ ስፔሲፊክ ኦብጀክቲቫችሁ ነው ስቴትመንት ኦፍ ዘ ፕሮብሌም እና ስፔሲፊክ ኦብጀክቲቫችሁ ኦልሞስት አላይን የሆነ ነገር ነው ሜትሮሎጂያችሁ ወይም ደግሞ ፍሬምወርክ ኦር ሞዴላችሁ ላይ ትመጣላችሁ ዳታ ሴታችሁ በደንብ ማለት ነው what is your resourceአችሁ ዳታ ሴታችሁ የት ነው የምታገኙት is it relevant ነው sufficient ነው የሚለውን እሱም በደንብ ማስረዳት ይተበቅባችኋል because it's very challenging to get the sufficient and relevant data sets in our country ከሴኩሪቲ አንፃርም ሊሆን ይችላል ከተለያዩ አንፃሮች በቂ ወይም ደግሞ ተመጣጣኝ የሆነ ዳታ ሴት የማግኘት ፕሮባቢሊቲያችን it's very low ነው ሌላው ጋፑን በደንብ ማስረዳትና just contributionአችን ወይም ደግሞ አስተዋጽኦአችን ላይ ነው ፎከስ ማድረግ ያለብን so maximum 10 ፔጅ or 11 or 12 ፔጅ ነው ማድረግ ያለባችሁ የሚሰጣችሁ ታይምም ከ15 ሚኒት አይበልጥም for presentation እየተባላችሁ ስለሆነ ማለት ነው ወይም ደግሞ እንደዚህ ስለሆነ የተሰጠን so this is all about synopsis for PHD ብዙዎቻችሁ እንደምትጠቀሙበት ተስፋ አድርጋለሁኝ በቀጣይ አንድ ሳምፕል ይዤላችሁ መጣለሁ እንግዲህ እኔ AI ላይ ስለሆነ ነው ስፔሲፊክ አድርጌ for all PHD applicants ነው ይሄን ቪዲዮ የሰራሁት ስፔሲፊካሊ ደግሞ አርቲፊሻል ኢንተለጀንስ ላይ የምትሰሩ ልጆች ካላችሁ የሰራሁትን ፕሮፖዛል ወይም ደግሞ ሲኖፕሲስ አመጣላችኋለሁ
በተጨማሪም ስለ ሶፍትዌር ኢንጂነሪንግ ኮምፒውተር ኢንጂነሪንግ እና ኮምፒውተር ሳይንስ ወይም ደግሞ አርቲፊሻል ኢንተለጀንስ ላይ አፕላይ አድርጋችሁ ማስተርስ እና ፒኤችዲ ለወደፊቱ ኢንትራንስ ኤግዛም ወስዳችሁ መፈተን የምትፈልጉ ልጆች ኢንትራንስ ኤግዛሙ ፎከስ የሚያደርግበትን ኤሪያ እና ጥያቄዎች የሚመጡበትን ኮርሶችን ሊስት አውት አደርግላችኋለሁ ወይም ደግሞ አሳያችኋለሁ። አሁንም በድጋሚ ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በየጊዜው የምለቃችሁ ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። ባይ ባይ። ላቭ ዩ ጋይስ።